ኢትዮጵያና ሶማሊያ የሁለትዮሽ ግንኙነታቸውን ለማጠናከር መስማማታቸው ተነግሯል። የሽብርተኝነት ስጋትን ለማጥፋትና በሁለትዮሽ የኢኮኖሚ ትብብር ጉዳዮች ዙሪያ ተቀራርበው ለመስራት ከመግባባት ላይ መድረሳቸውም ተገልጿል። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ በኢትዮጵያ ነበራቸውን የሁለት ቀናት ይፋዊ ስራ ጉብኝትም ማጠናቀቃቸውን ዛሬ የጠቅላይ ሚኒስትር ጽህፈት ቤት ይፋ አድርጓል። አሁን ደግሞ ከትላንት በስቲያ ጀምሮ መከበር የጀመረውን የኢሬቻ ባለ የተመለከቱ መረጃዎችን እናጋራችሁ። ጠቅላይ ሚኒስትር አብይ አህመድን ጨምሮ የተለያዩ የመንግስት ኃላፊዎችና ተቋማት እንኳን አደረሳችሁ መልእክት ያስተላልፉ ነው። ጠቅላይ ሚኒስትር አብይ በእንኳን አደረሳችሁ መልእክታቸው ትልቁ ጠላታችን ድህነትን ለማሸነፍ መስራት ይገባናል፣ የሥራ ባህላችንን በማዳበር በሁሉም የልማት መስክ አሸናፊ ለመሆን መትጋት አለብን ብለዋል። ኢሬቻ አንድነታችንን የምናጠናክርበት መሳሪያ ነው ያሉት ጠቅላይ ሚኒስትሩ የዘንድሮ ኢሬቻ ወደ አዲስ ምዕራፍ የምንሸጋገርበት እንዲሆንልን እመኛለሁ ሲሉ በማህበራዊ ትስስር ገጻቸው ላይ ባወጡት መግለጫ ላይ ገልጸዋል። የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ በበኩላቸው የዓለም ሀብት ቱሪዝም ምንጭ የኢሬቻ በዓል በዓለም ሲተዋወቅ በሰላምና በአማረ መልክ ብሎም ደግሞ ብሔር ብሔረሰቦችን ባሳተፈ መልኩ እንዲሆንም ጥሪ አቅርበዋል። ኢሬቻ ለህብረ ብሔራዊ አንድነት ግንባታና አብሮነት አይነተኛ ሚና ያለው ቅርሳችን በመሆኑ ባህላዊ እሴቶቹ ተጠብቀው ለትውልድ እንዲተላለፍ ሁሉም የበኩሉን ድርሻ መወጣት አለበት ሲል የገለጸው ደግሞ የመንግስት ኮሙኒኬሽን አገልግሎት ነው። አገልግሎት መስሪያ ቤቱ አክሎም በዓሉ በዩኔስኮ የተመዘገበው የገዳ ስርዓት አካል ተደርጎ የሚታይ የዓለም ሀብት ጭምር በመሆኑ የቱሪዝም ምንጭ ሆኖ እንዲያገለግል ስርዓቱን በጠበቀ መንገድ ማክበር ያስፈልጋል ብሏል። የኢሬቻ በዓል በሰላም እንዲከበር አስፈላጊውን ቅድመ ዝግጅት ማጠናቀቁን የጸጥታና ደህንነት ግብረ ኃይል አስታውቋል። የጸጥታና ደህንነት ግብረ ኃይል ከአባገዳዎችና የሀገር ሽማግሌዎች ጋር በመሆን የኢሬቻ በዓል በሰላም እንዲከበር የተደረገውን ዝግጅት አስመልክቶ ውይይት አድርጓል። በውይይቱም የፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል የዘንድሮ የኢሬቻ በዓል ከኢትዮጵያ የተለያዩ አካባቢዎችና ከጎረቤት ሀገር በርካታ እንግዶች እንደሚታደሙ ተናግረው የጸጥታና ደህንነት ግብረ ኃይሉም ይህንኑ ታሳቢ በማድረግ ሰፊ ዝግጅት ሲያደርግ መቆየቱን ለአባገዳዎች አብራርተዋል። በዓሉ ያለምንም የጸጥታ ችግር እንዲከበር በሰው ኃይልና በቴክኖሎጂ በቂ ዝግጅት መደረጉንም ኮሚሽነሩ የገለጹ ሲሆን ህብረተሰቡ አጠራጣሪ ነገሮችን ሲመለከት ለጸጥታ ኃይሉ መጠቆም እንዳለበትም ገልጸዋል። በውይይቱ የተሳተፉ አባገዳዎችም የታችኛው የጸጥታ መዋቅር ከህብረተሰቡ ጋር ተቀናጅቶ ሊሰራ እንደሚገባና በተለይ ከእንግዶች ላይ እንግልት እንዳይደርስ መተባበርና በተገቢው ሁኔታ ማስተናገድ እንደሚገባም ተናግረዋል። በተያዘ የተለያዩ የሽብር ተልእኮችን ተቀብለው ሲንቀሳቀሱ የነበሩ የሽብር ቡድን አባላት በቁጥጥር ስር መዋላቸውን የጸጥታና የደህንነት የጋራ ግብረ ኃይሉ አስታውቋል። ተልእኮ ተቀብለው ሲንቀሳቀሱ ነበር የተባሉት አሸባሪዎቹ ንጹሃን ዜጎችን በመግደል የግድያ ሙከራዎችን በማድረግና በጦር መሳሪያና በድምጽ አልባ የስለት መሳሪያዎች የታገዘ ዘረፋና የወንብድና ወንጀሎችን ሊፈጽሙ እንደነበረም ተገልጿል። አሸባሪዎቹ አዲስ አበባ፣ ሞጆና ወልቂጤን ጨምሮ 8 ከተሞች ላይ በህቡዕ ሲንቀሳቀሱ እንደነበረም ተነግሯል። በህዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው የሸኔ አባላት ናቸው የተባሉት 8 ሰዎች የሽብር ቡድኑ አባላት የፌዴራልና የክልል የጸጥታ አካላትን አንጸባራቂ ልብስ በመልበስና የጦር መሳሪያዎችን በመያዝ ተሽከርካሪ ያስቆሙ ከባድ የዘረፋና የግድያ ወንጀሎች ይፈጽሙ ነበርም ተብሏል። እነኚህ ወንጀለኞች በጸጥታና ደህንነት የጋራ ግብረ ኃይሉ ክትትልና በህብረተሰቡ መረጃ ሰጪነት መያዛቸውንም የጋራ ግብረ ኃይሉ አስታውቋል። በአዲስ አበባ የሚከበረው የኢሬቻ ሆራ ፊንፊኔ በዓል ተከብሮ እስኪጠናቀቅ አሽከርካሪዎች አማራጭ መንገድን እንዲጠቀሙ በማለት ዝግ የሚደረጉ መንገዶችን የአዲስ አበባ ፖሊስ ኮሚሽን አስታውቋል። በዚህም በዛሬው ዕለት ከቀኑ 6 ሰዓት ጀምሮ ፕሮግራሙ እስከሚጠናቀቅ ወደ መስቀል አደባባይ የሚወስዱ መንገዶች ዝግ እንደሚሆኑ የገለጸው ኮሚሽኑ በዓሉ በሚከበርበት ዙሪያና በአካባቢው በእግራና በቀኝ ለረጅምም ሆነ ለአጭር ጊዜ ተሽከርካሪ አቁሙ መሄድ ፍጹም እየተከለከለ መሆኑ ገልጿል። የኢሬቻ ሆራ ፊንፊኔ በዓል በሰላም እንዲከበር የበዓሉ ታዳሚዎችና የከተማው ነዋሪ የተለመደውን ትብብር እንዲያደርግም ጥሪ አቅርቧል። ህብረተሰቡ የፖሊስን አገልግሎት ለማግኘትም ሆነ አጠራጣሪ ነገሮች ሲያጋጥሙት መረጃ ለመስጠት በ991 ወይም ደግሞ በ816 ነጻ የስልክ መስመሮችን እንዲሁም ደግሞ በቢሮ ቁጥሮች መደወል እንደሚችልም አመላክቷል። የኢሬቻ በዓልን ከተመለከቱ ዜናዎች ወጣን በልና ደግሞ ሌሎች መረጃዎችን እናድርሳችሁ። ዲኤንኤ ኪንግደም የተባለ ግብረሰናይ ድርጅት የተለያዩ የህክምና ግብዓቶችን ለጤና ሚኒስቴር በድጋፍ መስጠቱ ተሰምቷል። መሰረቱን አሜሪካ ያደረገው ይሄው ድርጅት ከትውልድ ኢትዮጵያውያን ጋር በመተባበር ከ23 ሚሊዮን ብር በላይ ዋጋ ያላቸውን የህክምና ግብዓቶችና መድኃኒቶችን ነው በጦርነቱ ለተጎዱ ጤና ተቋማትና ለጋንዲ ሆስፒታል እንዲሆን ድጋፍ ያደረገው። የተደረገው ድጋፍ በሰሜን ኢትዮጵያ በጦርነቱ የተጎዱ ጤና ተቋማትን መልሶ ለማቋቋምና መንግስት በጋንዲ ሆስፒታል የእናቶችን ጤና ለማሻሻል እያደረገ ላለው ስራ ከፍተኛ አስተዋጽኦ እንደሚኖረው ተነግሯል። ድጋፉ እንደሚቀጥልም ነው የተገለጸው።
በሌላ ከጤና ጋር የተያዘ መረጃ በኢትዮጵያ የተለያዩ የላብራቶሪ አገልግሎቶችን በመስጠት የሚታወቀው ኢንተርናሽናል ክሊኒካል ላብራቶሪ ዋና መቀመጫውን ደቡብ አፍሪካ ካደረገው ካርባላን ሴንት አፍሪካ የጤና ተቋም ጋር ስትራቴጂካዊ ስምምነት መፈራረሙ ተነግሯል። ህክምና ተቋማቱ የገቡት ስምምነትም ከኢትዮጵያ ባለፈ ለመላው አፍሪካ ተደራሽ የሚሆን የላብራቶሪ አገልግሎትን ለማስፋፋት ይቻል ዘንድ አቅምን ማጎልበት የሚያስችል ስራ ለማከናወን እንደሆነም ተነግሯል። በ15 የአፍሪካ ሀገራት ላይ የጤና አገልግሎቶችን እየሰጠ ነው የተባለው ካርባላን ሴንት በአመት ለ3 ሚሊዮን አፍሪካውያን የህክምና አገልግሎቶችን እንደሚሰጥ የዘገበው ቢዝነስ ዋየር ነው።